سلام اندمنا لاتشو يتوددتشو ملاو يكزيابير بيت سابوش يمسراتش جيل لاتشو متشالو اكزيابير املاك بفقدنا بننور يفيتاتشن ديسمبر هاي اند سكا ديسمبر هاي امست بجوهانسبرغ ساوز افريكا تالاك اسرات يمي فتابت يهايل يمنفس قدوس يتنبيت ينس اموتات انا تلك يكزيابيرن مجلت بكالوس يمن سما بات اس جنك اجزيتا كاتروى بونت اجزابر املاك سمويه تباركيون بكزابر فيتس اللي بزا بساوس افريكا مدريالو ببزو يتسورا سور اسراتوس تيالوس وجه بمياس جنك ملكوتا يكزابر لجي كريستوس يسوس هايل اندمي فاتو بزو سوجه كبشتا نسعى اندمي واتو ለሆስፒታል እየገበሩ የነበሩ ሰዎችን እግዚአብሔር አምላክ የሚያሳርፍበት የሚያገኙትን የሚበለውን ምስጥ የሚገስጽበት አስደናቂ የእግዚአብሔር ጉብኝት በሳውዝ አፍሪካ ጆሃንስበርግ ከዲሴምበር 21 እስከ ዲሴምበር 25 ድረስ እግዚአብሔር በዛ ቀጥሯል። ሰላም ለእናንተ ይሁን በሳውዝ አፍሪካ የምትገኙ ቅዱሳን ዛሬ አንድ የምስራች ይዤላችሁ መጥቻለሁ። ከዲሴምበር 21 ጀምሮ ታላቅ የሆነ መንፈሳዊ ድግስ ለተዘጋጀ በዚህ ድግስ ላይ እንድትገኙ በአክብሮት ጋብዛችኋለሁ። በቦታው ላይ ምገኛለሁ እግዚአብሔር ሰው ነብይ ደረሰ ላቀው በመገኘት ሱም ያገለግለናል። ተባረኩ ወዳችኋለሁ። እግዚአብሔር አምላክ የተባረከ ይሁን። እንደምታውቁት ከአዲስ አበባ የተሰጠኝ ጊዜ በጣም አጭር ነው። በዚህ ፕሮግራም ላይ የመጀመሪያውን ፕሮግራም በሳውዝ አፍሪካ አድርጋለሁ። ብዙ ጊዜ ስለማልቆይ ሁላችሁም በመላው ሳውዝ አፍሪካ ወይም በደቡብ አፍሪካ የምትኖሩ በየትኛውም ክፍለ ሀገሮች የምትኖሩ እግዚአብሔር አምላክ በዚህ ቀን ቀንበሪን ይሰብራል። የብዙ አመት ጥያቄዎችን ይመልሳል። ታሪኬን ይቀይራል። የተሰወረውን የጨለማ ኃይል ይመታልኛል። የጄን ባዶነት የሚመልስ ክብር እግዚአብሔር አምላክ በዛ አዘጋጅቷል ብላችሁ አምናቹ በከፍተኛ ጉጉትና ናፍቆት የምትጠብቁ እግዚአብሔር ልቤተሰቦች ሁላችሁንም ጋብዣለሁ። ይሄ ፕሮግራም እንዳያመልጣችሁ በእግዚአብሔር ፊት ጸልይ። እግዚአብሔር እንደዚህ ያለኝ አንደኛ የተሰወረ የጨለማ እጅ አለ። እስከዛሬ ድረስ ያልታየ የተሰወረ የጨለማ አሰራ ብዙ ሰው ምን አይነት ጉዳይ ውስጥ እንዳለ ያውቅ። የዛን ቀን ግን በርግጥ እግዚአብሔር አምላክ ህዝቤን የማሳርፍበት ልዩ እጄ ትገለጣለች ብሏል። የምታርፉበት ጊዜ ነው። ሁላችሁንም ጋብዛለሁ። እግዚአብሔር በዛ ተአምራት ያረጋል። እግዚአብሔር የተሰወረውን ነገር ይገልጣል። ኃይል ይገለጣል። ስለዚህ ከዲሴምበር 21 እስከ ዲሴምበር 25 ሳውዝ አፍሪካ ጆሃንስበርግ በተጠቀሰው አድራሻ መጣችሁ ፕሮግራሙን እንድትካፈሉ ለሁላችሁ ማሳሰብ ፈልጋለሁ። በፍጹም አታፍሩም። ባዶጃችሁን አትመለሱ። እግዚአብሔር አምላክ ከነጥያቂያችሁ መጣችሁ ከነጥያቂያችሁ እንዳትመለሱ የሚያደርግ የእግዚአብሔር ክብር በዛ ያገኛችኋል። ስለዚህ በዚህ ፕሮግራም ላይ እንድትመጡ ሁላችሁንም ጋብዛለሁ። እግዚአብሔር አምላክ ስሙ ይባረክ። ከዲሴምበር 21 በፊት ያቀባብል ፕሮግራም በዛው በሳውዝ አፍሪካ ጆሃንስበርግ ላይ ይኖርናል። እግዚአብሔር አምላክ ድንቅ ነገር ያረጋል። ለበለጠ መረጃ በስክሪኑ ስር የምታዩትን ስልክ ቁጥር እየተጠቀማችሁ መደወል ትችላላችሁ። እግዚአብሔር አምላክ ስሙ ይባረክ። ቦታዎችን አካባቢዎችን መጠየቅ ትችላላችሁ። ወደዛ ቦታ መጣችሁ እንዴት ፕሮግራም እንደምትካፈሉና ፕሮግራሙን አጠቃላይ መረዳት የምትፈልጉ ሰዎች በዛ መረዳት ትችላላችሁ። እግዚአብሔር ግን በዛ ጊዜ ድንቅ ነገር ያረጋል። እስከዛው ጌታ ኢየሱስ ይባርካችሁ። እየጸለያችሁ እግዚአብሔር በዚህ አንድ መልስ ፈልጋለሁ ብላችሁ በመጠበቅ መንፈስ እንድትመጡ በኢየሱስ ክርስቶስም ሁላችሁንም አሳስባለሁ። ጌታ ቢፈቅድ እንገናኛለን። ጌታ ይባርካችሁ። ተባረኩ። መልካም ቆይታ። በመላው ሳውዝ አፍሪካ የምትኖሩ ቅዱሳን በሙሉ ከዲሴምበር 21 እስከ ዲሴምበር 25 ለአምስት ተከታታይ ቀናት በተዘጋጀው ልዩ መንፈሳዊ ፕሮግራም ላይ በመገኘት የእግዚአብሔርን ድንቅና ተአምራት እንድትካፈሉ በጌታ ፍቅር ሁላችሁንም ጋብዘናችኋል። አዘጋጆች የደቡብ አፍሪካ ኤፍቢአይ ቤተክርስቲያን ከየተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ጋር በመተባበር አድራሻ 35 Beaumont Street, Boysens, Johannesburg. ከቅባቱ ፍረት የተነሳ ቀንበር ይሰበራል። Anointing TV.